이름의 예수스. ኢየሱስ ክርስቶስ ፈቷችኋል። ተነሱ ሁላችሁ። አንሳት ሷን ተነሽ ተፈተሻ። ማነህ አንተ? ማነህ አንተ? ማነህ? 666 በስልክ በስልክ አዎ በስልክ የቀረው አዎ 666 አዎ ሌሎቹ አሁን ወጡ። አሁን 666 ቀርታል። ምልክትን አሳየ እስቲ። ኦኬ የቀረው አንተ ነው። በምድር የምትሰራው የምትሰራው በምንድን ነው? እኛ ስልክ እያስደወልን የምናስነሳት ከድግምት ቤት ነው የምናስወረወርባት። ኦኬ እንደዛ ነው የምትሰሩት? እኛ ብዙ ነን እኮ እኛ ብዙ ናችሁ። አዎ ኦኬ። አሁን ልቀቃትና አይማኖት ደህና ነሽ? እግዚአብሔር ይመስገን። የቀረ ነበር አንድ 666 የሚባል ስም ወጣ። አሜን። ኃይሉ፣ ብርሃኔ፣ አሰፋ ልዩ ሁሉ 45 ሺህ ብር አውጥተዋል። ከየት ሀገር መጣሽ? ከክፍለ ሀገር ነው። የመጀመሪያ ጊዜ ነው ዛሬ መምጣቴ። የመጣችሁት የመጀመሪያ ነው? አዎ። ኦኬ ዛሬ መጀመሪያሽ? አዎ እኔ ዛሬ አዎ
ኢየሱስ ክርስቶስ ፈውሶሻል? ከክፍለ ሀገር የት ነው አገሩ? ጓዚዮን ጓዚዮን ሰላሌ ፍቼ እዛው ነው። እቴንሽ ደውለ እዛ መሄድ አለብሽ ብላ ዛሬ ስራ ቀርታ ነው ዛኛ መጣች። ማን ነች ስሟ? ስንታየው። ስንቱ ነይ እስቲ ደግ አረክሻቸው አጀብቱላት ለስንቱ ይዘሻት መጣሽ? አዎ በእኛ ቤተሰብ ማለት ነው አያቴ የምታመልከው እምነት አለ። ከዛ በቃ ቤተሰቦቻችን እንዳለ ጨረሰ። እህቴንም ገደላት። በዘር ብታይ ግማሹን በድህነት ግማሹን በኤችአይቪ እንዳለ አስሯቸው ነው ያለው። አሁን ጌታ ይባረክ። የዘር ማን ዘር ነው? ቀደም የሶስት ሰው ድግምት ነው የወጣው አይደለም? ከዛ አንድ ቢቀር ነበረ 666 ሶጣ የዘር ማን ዘር አለ አሁን እሷ አልወጣ ማለት ሁሌ ይጋታለው። ይሄ የዘር ማንዘሩ ይሄ ነው ደግሞ። አጋንንቶች ሁሉም ነው መውጣት ያለባቸው። አሁን ይሄኛው ሌላ ነው። ሎክ ና ና ና ና ወደዚህ። የዘር ማንዘሩ ነው ቀደም የወጣው። ሶስቱ 45 ብር ድግምት ነው። ከዛ ደግሞ 666 ወጣ። ይሄ የዘር ማንዘር አለ አሁን ነው። ብቶ ከባድ ነበረ። ቀደም ግን እኔ የዘር ማንዘር ነኝ የእንትና ድግምት ነኝ 666 ነኝ ብሎ ነበር። ኦኬ የዘር ማንዘር ተንበርከክ። ወደ መሬት ወደ መሬት ወደ መሬት ተንበርከክ። ምን እና ቢቀር ነው? ወደ መሬት ወደ መሬት ወደ መሬት ተንበርከክ። ወደ ታች ምን እሺ አቦታ ኖሮ እሺ አቦታ ኖሮ ምን አሃ ውጀ ብትወጣ ነው። ተንበርከክ ወደ መሬት። ዛሬን ታሳየኛለህ። ተንበርከክ ወደ መሬት ወደ ታች። ኦኬ የዘር ማንዘር እንዴት ነው የምታረገው? እስቲ አሳየኝ። ያው ቀርቶ ነበረ። የዘር ማንዘር ኦኬ። ሲያስገብር የነበረ ነው ይሄ። ጭስ የለመደ ነው፣ ደም የለመደ ነው። ኦኬ ይሄ ቢቀር ኖሮ ከባድ ነበረ። ኦኬ አሁን ተነስኩም፣ ወደ ላይ ቀጥ ብለህ ቁም። ኦኬ ቀጥ በል ነቁም፣ ቀጥ ብለህ ቁም። እንፈልጋታለን እኮ እሷን። አዎ ለምን ትበቀለናለች? ገና ሙታን በእሷ ይነጋገራሉ እኮ። ትበቀለናለች። አትቀበላቸዋለች። አትቀበል። የእግዚአብሔር ሰው አትቀበል። አትቀበል። የበቀል ቅባት እያለች ታለቅሳለች። አትቀበል። አትቀበል። ትበቀለናለች። ትበቀለናለች። ወደ እኔ ተመልከት፣ ተመልከት ወደ እኔ። ተነሺ ሃይማኖት። አሁን የዘር ማንዘር ድግምቶች 666 ወጥቷል አሁን። አሜን ሃይማኖት። ከዛሬ ጀምሮ ሰቆቃ የለም። ነጻለሽ፣ ደስ እያለሽ እግዚአብሔር እየባረክሽ በሰላም ይዱ። አቤት በልልታ ጨብጨባ ለኢየሱስ ክብር። አሜን። ቻው። አሜን። ደህና ሁኚ። አሜን። ተቀብተሻል። ጠላቶችሽን ትበቀያለሽ። አሜን። ኢየሱስ በሰላም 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 አንሳው። ኢየሱስ ኦኬ። ምን አረካት አንተ? ምን አረካት? ምን አረካት? እቺን የመሰለች ምን አረካት? ኦኬ መግደል መግደል ትፈልጋለህ? ኦኬ መግደል ይፈልጋል። አያቸው ተመልከቷት። ኦኬ ሶስታችሁም ላይ እነኚህ እህቶቼ ላይ ያሉ
በጌታ በኢየሱስ ክርስቶስም ልቀቁና ፍሪ ጂሰስ ነኝ ነጻናችሁ። እሺ ምን አልካት አንተ? ተለበል ልገላት ልትገላ? ኦኬ ሌላስ? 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 ሊያሳብዳት ሊያሳብዳት? ሌላስ? ሌላስ? ሊያንከራትታት ታንከራትታት? ሌላስ? አው ሌላስ? ከሰው ጋር እንዳትስማማ ከሰው ጋር እንዳትስማማ አደረኩ። ኦኬ ወይ ወይ አንተ ፕሮግራም ነው። ኦኬ ቻንስ አንቺ እሺ የሁሉ ያንተ ፕሮግራም ትኝ አመለከቱ ወደዚህ አምጣ። ስንት ናችሁ? እሷ ላይ ስንት ናችሁ? 100 ነን። 100 ናችሁ። ኦኬ 100 ናችሁ። ለመግደል ለማሳበድ ለማንከራተት የወጣችሁ እርኩሳን መናፍስቶች አሁን ሰዓታችሁ ለምንና ነጻ ኢየሱስ የተባረከ ተነሽ እህቴ ተነሽ ተነሽ ቆሚ። ማን ነው ስምሽ? አስናቀች። አስናቀች ከየት ሀገር መጣሽ? አስናቀች ከአዳማ። ከአዳማ ያልሽ እንድታብጂ ለመግደል ለማንከራተት ላይሽ ላይ አለ 100 አጋንንት ዛሬ ከላይሽ ላይ ወጥቷል። የምስራች ኢየሱስ ይባረክ። እኚህ ነን እስቲ ሁለቱን እጆችሽን እዚህ ላይ አርጊ። እግዚአብሔር መንፈስ ነው የቀባት የነካት። ልጇን ምንድን ነው የምታረገው? ውጣልኝ አንተ ሰው ውጣልኝ ውጣልኝ። ዛሬ እኮ ሊገድላት ነበር። አዎ መኪና ታክሲ ይዛ ከነ ልጆቿ ከነ ልጆቿ ዛሬ እኮ ሊገድላት ነበር ከነ ልጆቿ ዛሬ። ስለዚህ በቃ ተወኝ። አረ ተወኝ እባክህ ትንሽ ልቆይ ትንሽ ልቆይ ትንሽ ልቆያለ። አዎ ትንሽ ልቆይ ብሏል። ቆይ ቀጥ ብለህ ቁማ ቁም ቀጥ ብለህ ልቀቀው። አንተ ቁም እዛው ቀጥ ብለህ ቁም። ኦኬ ትንሽ ልተው እ ኦኬ እና እኔ ልሂድ። አንተ ትቼ ምን ታረጋታለህ? ከዛ በኋላ ለሳቀያ እ ለሳቀያ ነው ለሳቀያ ልታሰቃያት። ኦኬ እሺ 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 ሰዓት አልቋል። እኔ አይደለም ወጣው አንተ ነው የምትወጣው። ልቀቃትና ጂሰስ ዲቫ ሆማናሪ አስተብሉ ብራቦ ጂሰስ። ተነሽ አይዞሽ አይዞሽ አታልቅሽ። ነይ ተነሽ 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 ቁም ተነሽ። ማነው ስምሽ? ተረጋጊ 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 ሲስተር። ማነው ስምሽ? ፍሬወት። ፍሬወት ከየት መጣሽ? ፍሬወት እኔ ትግራይ ውስጥ ነው የምኖረው። ግን ትግራይ የምትኖሪው? ኦኬ አይዞሽ አይዞሽ። ትግራይ ነው የመጣሽው? አይ ሁለት ወር አድርጌያለሁ። ቆይ ትግራይ ከመጣሽ የት ነበር የምትኖሪው? አክስቴ ቤት ነበር። አሁን ደግሞ ከባሌ ነው የምኖረው። ከባልሽ ነው የምትኖረው? ባልሽ የት ነው ያለው? ባሌ አልመጣም ብቻዬን። እኮ የት ነው አገሩ? እዚህ ገላን። ገላን ገላን ነው የምትኖረው? ኦኬ ፍሬያት ስሜ በላይሽ ላይ ክፉ መንፈስ ነው። እኔ ዛሬ እሷን ከነ ልጇ ጨርሳለሁ የሚል መንፈስ ነበር። አመልጠሻል። አሜን። እዚህ ታክሲ ሲመጣ ሶን የገብታኝ ነበር ሙቼ ነበር። አሁን ራሱ አሁን እዚህ ቸርች ሲመጣ ንብትወጥ ያ መንፈስ ዛሬ ቀርጦ ቆርጦ ነበረ። ኢየሱስ ክርስቶስ ይባረክ። ምንድን ነው ሃይማኖትሽ? እኔ ጌታ ተቀብያለሁ። ሁለት ወር አድርጌያለሁ። ሁለት ወር አድርጌያለሁ። በተዋህዶ ነው የነበርኩት። አሁን ጌታ ሲቀበል ግን ሁለት ወር አድርጌያለሁ። ጌታ ተቀበለሽ? ሁለት ወር። ኦኬ ጌታ ስሙ የተባረከ ይሁን። አሜን አሜን አሜን። ለዚህ ጋር እዛ ካሜራ ውስጥ እያየሽ እዚህኛው ውስጥ እያየሽ
ዛሬ ተፈትቻለሁ ጥላቴ አታገኘኝም በይ። ዛሬ ተፈትቻለሁ ጥላቴ አታገኘኝ። አዎ በትግርኛም በይ። ለማ አንቺ ካብ ሸይጣን አምጥጣለሁ ካፈዝከ አብ ህይወቴ አትዘርግልኝ ካብ ሸይጣን አምጥጣለሁ። ልጅሻ ይዘሻል? አዎ ልጅ። አንድ ነው ሁለት? ሁለት ነው ያለው። ሁለት ማና ማናቸው? ሄሩስና አሚን። ሄሩስና አሚን አሉ? አዎ። ኦ እስቲ አምጪ ሄሩስና አሚን። እዚህ ጋር እዚህ ጋር እዚህ ሄሩስ። ኦኬ ወንድ ነው? ሴት ናት። ሴት ናት? ተኝታለች። አንዷስ? ልባርካቸው። እስቲ ባካችሁ ፈልጉላት። በኢየሱስ ስም ባርክ ያለው ጠላት ያገኛቸው። ምክንያቱም ሞት የተቀጠረባቸው ልጆች ናቸው። እዚህ ጋር ሆኜ እስኪ አመጡት ድረስ ሌሎች ይጸልያሉ። እዚህ ጋር ሆኜ ፍሬያት ለሁለቱም መጸለይ ስለምፈልግ ነው። ታ በኢየሱስ ደም ሸፍኛለሁ። አሜን። በኢየሱስ ክርስቶስ ደም ሸፍኛለሁ። አሜን። በኢየሱስ ደም ሸፍኛለሁ። አሜን። ፍሬያት እንኳን ደስ ከዚህ በኋላ የሰላም ደስ የሚል ሕይወት ትኖሪያለሽ። እሺ ባሌ ቃል እንድታወጣልኝ ይፈልጋለሁ ወደ ጌታ እንዲመጣ። እሱ ስለማይ ወጋታ። የት ነው የሚኖረው? እዚህ። ማነው ስሙ? ወጋታ። ወጋታ ወጋታ። ፎቶ አንዱ ይሄ ነው። በጌታ በኢየሱስ ክርስቶስ ወጋታ ወደ ጌታ እንዲመጣ አይኖቹን ከፈትኩ። በኢየሱስ ክርስቶስ ስም ከፈትኩ። ይመጣል። አሜን አሜን። እዚሁ ነው የምትኖሩት ወይስ ትሄጃለሽ? አሁን እንሄዳለን ከተረጋጋ። ስላልተረጋጋ ነው የመጣችሁት? አዎ። መሄድ ትፈልጋለሽ? አዎ። ካምፕ ውስጥ ነው የምንኖረው። በኢየሱስ ስም ምድራችሁ ይረጋጋ። አሜን። ትሄዳላችሁ። አሜን። ቁጭ ብለሽ የፈወሰሽን ጌታ እዛ ቁጭ ብለሽ በተረጋጋ ምድር ታያለሽ። ራስ አሜን። ተባረክ። አሜን። ትግራይ ነው መቀሌ ነው? አሮ ትግራይ ሽሞሎዬ የሚባል በጣም ገጠር ነው። ትግራይ ውስጥ ነው ገጠር ነው። ካምፕ ነው የስደተኛ ካምፕ። ሽሞሎዬ የሚባል ሽሞሎዬ ይባላል። ሽሞሎማ እንግዲህ ምን ያለ ኢየሱስ ይባረክ። አሜን። በአጠቃላይ እግዚአብሔር አምላክ የትግራይን ምድር በኢየሱስ ስም በሰላም ይሞላል። አሜን። ተባረክ። አሜን። ቃል አውጥቻለሁ። አሜን። ሰፊ መንገድ ትተን የት ነው የመጣነው? ሰፊ መንገድ ትተን የት መጣነው? ነርከት ቀብደካ ሬሳውን በእጄ ላይ ያስከው ሬሳው ነበር የሚገባው ይላል። ለምቼ ሳርፈን ኩን በጌታ በኢየሱስ ስም አትገለውም። ወይኔ መጋጎፍታ ኢየሱስ ቼስቱ ልቀቀውና ገዲሲቶ ባስቸኳይ ውጣው። አሪፈና ገዲሲ በይ ተነስ። ከይ ከይ። ኦ ያለበትን አያውቅም። ኢየሱስ ይባረክ። ተነስኩ። ማነው ስምህ? መቃንኬውኝ እ በኢየሱስ ስም አለ። ማነው ስምህ እ ሽፈራ? ሽፈራው ከየት መጣ? ሽፈራው እቻሉፍት ወልስ ኮት ስለመጣ አዎ ኮት ኮት አፋን ከበል አፋን አይ ልክምስ ደምስ ደም ነገር ነግራቸዋለሁ። ና ልቀቀው ልቀቀው ቆይ ልቀቀው ልቀቀው ተመለስ። እሳት አለ በሩ ላይ እሳት አርግ ያለው
እሳት አርጋለሁ በር ላይ እሳት አርጋለሁ የትም መሄድ አትችልም ዘግቻለሁ በኢየሱስ ክርስቶስ ስም የልቴር ነው እ የልቴር ነው ፈልገይ ቦታ ይፈልገ ቦታ ይዛት ልቴር ልታሳብደት ፈልጋል ልታሶጣት አሁን አሳብዳታል አሁን ልታሳብዳት ኦኬ ናስቲ ንገረኝ ና ና ና ንገረኝ ወደዚህ ና ኦኬ ምን ልታርጋት የምትፈልገው ልገላት አሁን ልትገላት ስንት ሆናችሁ ነው ላይ ያላችሁት 580 580 ኦኬ አሁን በለቀ ይዛት ትወጣለ እ ሄዳለ ልቀቀ ኦኬ ቆይ ልቀቁት እናንተ ንገረኝ ልቀቀ መውጣት ፈልጋለሁ ፈልጋለሁ 580 ናችሁ ምን ምን አረካት እሷ ብዙ ነገር አረኳት ምን ምን አረካት ሁለምናውን በሽተኛ አደረኳት በሽተኛ አረካት አሳበድኳት አሳበድካት ሁሉ ነገር አረኳት ሃይምሯን ይዛ ሃይምሯን ይያለም እሺ ሁሉ ልጆቿ ምን አረካቸው ሙስኩልኩል አረኳቸው ሙስኩልኩል አረካቸው አዎ ኦኬ እናንተ ስንት ናችሁ 580 እ እና ልልቀቀ አዎ ሄዳለሁ ምን ትፈልጋለህ አዎ ሄዳለሁ በኢየሱስ ስም አንተ ራስህ ትሄዳለህ ያዘው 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 ተነሽ ማሚ ተነሽ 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 በስመ አብ ወልድ ተነሽ እስቲ ተነሽ በስመ አብ ወልድ ተነሽ ተነሽ አ በስመ አብ ማሚ ደህና ነሽ ደህና ነኝ ምን ሆነሽ በስመ አብ ወልድ ተነሽ ቅዱስ ያልሽ ምን አቃለው ነኝ ምን አቃለው ነኝ ምን ታቃለሽ አንቺ ምንም አታቃለሽ አሁን እኮ ምን አልሽ መሰለሽ እኔ አንድ አይደለሁ ማለሽ 580 ነኝ አልሽ አንቺ ስንት ነሽ ተመትሻል እናቴ አምልተሻል አምልተሻል ማሚ አይዞሽ አይዞሽ አንቺ ማሚ 580 ነኝ አልሽ አንቺ አንቺ 580 ነሽ ምን አለክ እኔ አልሻሁን ማበድ ነው መፈልገው ብን ብዬ መሄድ ፈልጋለሁ አልሻሁን አላቅማ አይዞሽ ምንድን ነው ሃይማኖትሽ ኦርቶዶክስ ነኝ ኦርቶዶክስ እግዚአብሔር ይባርክ አንቺ ግን መድኃኔ ዓለም ያለም ሁሉ መድኃኒት አሳብደው ዜሮ ላይ አረጉሽ ነበሩ 580 ጋር ኢየሱስ ክርስቶስ ዛሬ አንቺን ነፃ አወጣ አሜን ማሜ አሜን በያ አሜን እንደዚህ ደስ ብለሽኛል ማሚ የኔን እናት ነው የምትመስዩ እግዚአብሔር አምላክ ይባረክ አሜን አሜን ጌታ ኢየሱስ ክርስቶስ ቀፋት ይለኛል ነይ ኢየሱስ አሜን ያዛት ኢየሱስ ኢየሱስ ማሚ ተነሽ እናቴ ተነሽ ተነሽ አላትሽ ዝር ይበል ጣላትሽ ወድቋል አሜን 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 እግዚአብሔር አምላክ ታሪክሽ ቀይሯል አሜን ስንት ልጆች ነው ያሉሽ 6 6 እቺ ምንሽ ነች ልጄ ናት ማነው ስሟ ዓለም ነች ዓለም ናት ደስ ብሏታል ዓለም ደስ አለሽ በጣም ከየት ሀገር መጣችሁ ዓለም ከአዳማ ከአዳማ ማሚ ማነው ስምሽ ቡጋለች ነው ስሜ ኦኬ ኦኬ ቡጋለች ቡዛዬ ማነች ቡዛዬ ምንሽ ነች ቡዜ የቤተሰብ ዘመድ ነች ዘመድ ነች እላይሽ ላይ የሚገርመው ነገር የድግምት ስራ ነበረ ኢየሱስ ክርስቶስ ሰንሰለቱን በጠሰ አሜን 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 እናንተ በዘራችሁ የሚሰራ መንፈስ አለ በነ ቡዛዬው መስመር ብዙ የሚመለክ የቤት ጣጣ ነገር አለ እሱ መንፈስ ከላይሽ ላይ ተቆርጧል ዛሬ አሜን ደሳለሽ አሜን አዎ ደሳለሽ አዎ ወዲን ክርስቶስን አመስግኝ በሽታው ሁሉ ከላይሽ ላይ ተንከባሏል አሜን ደስ ብሎሻል ማነው ስሟ ልጅሽ ዓለም ነች ዓለም ዓለም እንኳን ደስ አለሽ አሜን በጌታ ነሽ አንቺ ስንት ጊዜ ሆነሽ በቅርብ ነው በቅርብ ስንት ጊዜ ቢያንስ ጌታን ከተቀበልኩ አንድ አመት ሆኖኛል አንድ አመት ግን በግልጽ አንተ ነው ደህንነት የተማርኩት ገና ወር አልሆነኝም ከተጠመቅኩኝ ከተጠመቅሽ አዎ ከዛን ቀን ወዲህ ቤቴ ውስጥ ውጊያ በኢየሱስ ስዋይ ማጸኗ አንድ በሽታ ስም የሌለው ሁሉ አለባት አንቺ ዛሬ ትቀበያለሽ አዎ ኢየሱስ አዛት ኢየሱስ አሜን ተቀበለሽ ጌታ ስለባ
ጋብቻ ነች። አሁን ከዚህ በኋላ ህመም የለም። የጨው መራራ ነገር ከህይወትሽ የሚያጠፋ። አሜን። ይሄንን ውሃ ውስጥ አድርገሽ ጸልይ፣ እላይሽ ላይ አርጊ። እግዚአብሔር መራራ ነገር ከህይወትሽ ያወጣል። ወደ ክርስቶስ ፊትሽ ይዞር አርጊ። ተፈተሻል፣ ታርገሽ ተቀይሯል። ደስ እያለሽ ልጅሽን ይዘሽ እየሳቅሽ ክርስቶስ ነጻ አውጥቶሻል። ኢየሱስ ክርስቶስ ይባረክ። ሌላ ቀን ደግሞ ትመጫለሽ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።